አስተላልፎ ነበር። ከዛ ውጭ ደግሞ የክብር ስፖንሰራችን በመሆን ደግሞ ጃፋሪ መጻፍ መደብር አብረን ቆይታ እያደረገ ይገኛል። ለአንድ ሰዓት ያህል የክብር ስፖንሰራችን ነው። እናመሰግናለን በጣም። እንቀጥል። በክሪ አህመድዲን ከኔ ጋር ቆይታ ያደረገ ይገኛል። አንድ ጥያቄ መጥቷል። ፍልስፍና ፔጃችን በነገራችን ላይ FILSFINA ነው። ላይክ ፔጃችን ነው። እዛ ላይ ላይክ በማድረግ የተለያዩ ሐሳቦችን ልታጋሩ ትችላላችሁ። ቤተልሔም ለገሰ ከእናንተ ጋር አለው። እንግዲህ በ0947698685 ላይ እንዲሁም 8605 FB እያስቀደማችሁ ቴክስት ብታደርጉልን በሶስቱ ማማራጮች በሙሉ የምንገናኝ ይሆናል ማለት ነው። ስለ ቡና ፈላል፣ የሞራ ገላጭ እንዲሁም ደግሞ ሌሎች ጉዳዮችን ያነሳን ቆይታ ያደረግን እንገኛለን። አንዳንዶቹ አንስማማበትም ያላችሁ ትገኛላችሁ። በተለይ ፍልስፍና ፔጅ ላይ ኢንቦክስ ያደረጋችሁልኝም በሙሉ ተመልክቻለሁ። አንዳንዶቹ ደግሞ የጠየቁትን ጥያቄ አንዱን ላስታውስ። ማስታወስና መማር በሚለው ላይ ስለዚህ ሁለት ነገር እስቲ እንግዲህ ደግሜ ላስታውሰው። የሎሬት ጸጋዬ አንድ ነገር ሚሏት ነበር፣ ሰው በፊደል ገበታ ሰው በሁለት ነገር ይማራል፣ አንድም ከፊደል ገበታ በሳር ሀ ብሎ አንድም ከመከራ ማዕበል በሳር ዋ ብለው የሚል ሁል በሁለት ነው የሚመጣው ማለት ነው። አንደኛ በኤክስፔሪንስ፣ አንደኛ ደግሞ ዝም ብሎ በኢኔት በውስጥ ዝም ብሎ አብሮ የሚፈጠር ነው ብለው ሁለት አይነት ያመጣሉ። አሁን አንተ ደግሞ ማስታወስ ነው ያለው ካልክ፣ መማር የለም ካልክ፣ ምናልባት ይህ አሁን ትምህርት የምንለው እንዲሁም ደግሞ ሰው የሚዳክርበት ምናምን ዜሮ ነው ማለት ነው? እኔ ጥያቄ ነው የምጠይቀው። የሚገርምሽ ነገር አትመልስም። ጥያቄ ነው የምጠይቀው። አሁን ሰው ከፊደል ነው አረ የሚማረው? ፊደል ከየት መጣ? ሞክሪ። እኔ እየጠየቀኝ ነው። እባክሽን እባክሽን። እኔማ ጭራሽ በትምህርት ስለማላምን ግድ የለም እንደው ሞክሪ እንዲሁ ዝም ብሎ። እሺ፣ ፊደል ከየት መጣ? ከስም በስምምነት ጽፎት ነው ማን ጻፈው? እንደዛ እንደዛ ያለን ከሄድን በቃ የፊደል ዝም ብሎ ከዚህ ውጪ ከምንኖርበት ዓለም ውጪ ነው ልንል ነው። ተፈአ ወይ እንደሱ ነው ወይ የሆነ ሰው ጽፎታል። የሆነ ሰው አይጽፈው። ከየት መጣ? እኔ እኮ ለሱ መልስ ካገኘው እኮ እኔ ችግር የለም ግን ሁሉ ተዋለው። ከየት መጣ? እኔም እንደማስብ ታውቂያለሽ፣ በምናብ ማለት ነው። ዓለም ላይ ያለውን እውቀት በሙሉ ብታጠፊ፣ ዓለም ላይ ያለውን ሰው በሙሉ አንድ ሰው ሳይቀር ሰብስበሽ ቢገኝና ሜሞሪውን በሙሉ ዲሊት ብታረጊው ብታጠፊው፣ ይሄ ሁሉ የተጻፈ ነገር ተደግሞ ይጻፋል። እኔ እኮ አሁን ጉዳይ ትምህርት ያስፈልጋ ያስፈልግ ከፊደል የመጣው ኖ፣ ይሄ ሁሉ የመጣው ከሰው ውስጥ ነው። የሳይንስ ግኝቶች ከየት ነው የመጡት? አሁን ትምህርት ብለን ስም የሰጠናቸው ከየት ነው የመጡት? ኢንስፓይሬሽን ናቸው፣ ግልጸት ናቸው፣ እይታ ናቸው። ሰው በተፈጥሮ ያ ነገር አለው። ልክ ዘር አፈር ሲነካው ምን ይጀምራል? መብቀል ይጀምራል። ዘሩ አለ። እዚህ ዘር ውስጥ ዛፍነቱ አለ፣ ቅርንጫፍነቱ አለ፣ ቅጠልነቱ አለ፣ አበባነቱ አለ። ያ የሚገርም ሽታው አለ። ማአት ተአምር ነው ውስጡ ያለው። ይሄ ሁሉ ልክ ከዚህ ከህይወት ከምትባለው ነገር ጋር ሲነካካ፣ መነካት በጣም የሚገርመኝ ነገር ነው። ሲነካካ ማፍራት፣ ማፍካት፣ ማደግ ይጀምራል። ከዛ ይሄ የፈኩት ነገሮች በሙሉ ምሳሌ ጥቀስ ብትኝ ፊደል ሙዚቃ ምናምን ምናምን ሁሉ ነገሮች የመጡት ምንጫቸው ሰው ነው ነው የኔ ሰው መሳይ። አሁን ትምህርት የምንላቸው ነገሮች በሙሉ ትምህርት የሚባለው ነገር ከመፈጠሩ በፊት ሰዎች ኑሯቸው ውስጥ መኖር ውስጥ አንድ የዛሬ ስንት ዓመት ያነበብኳን ነገር ነበረች። ውሃ ሊያወጡ ገጠር ይሆዳሉ የውሃ ይሄ ሳይንትን ምሁራኖች የተማሩ ሰዎች እና ይላሉ፣ ይሞክራሉ፣ ያጣሉ። አንድ እረኛ ልጅ ምን ሆናችሁ ነው ምን ሆናችሁ ነው ምናምን ሲላቸው፣ እንዲህ ውሃ ይህን ሁሉ ጊዜ እስቲ እዚህ ጋር ቆፍሩ፣ እዚህ ጋር ቆፍሩ፣ እንዴት አወቅ ሲሉት፣ ኑሮዬ ነው። አሁን እዛ ጋር እንትን አይደል። ሸክላ ሰሪዎችን ተመልከች። ሸክላ ስራ ውስጥ የኬሚስትሪ እውቀት አለ፣ የፊዚክስ እውቀት አለ፣
የአርቴ የፎርም ውቀት አለ። ነጥለው ግን አያዩትም። ሙሉ ነው ዛጋ ኑሮ ነው። አሁን ኑሮ የሚባለው ቃል ማአት ነገር ውስጥ ዋለ። ግድ የለም ስልጣኔያችን ነው ለይተን አወጣ። ከዛ ውስጥ ኬሚስትሪ አለ። ደግ እሰይ ምን ክፋት የለውም እኮ። ፊዚክስ አወጣ ለብቻው፣ ማአት አወጣ። ምን ለያየናቸው? መለየት አንድ የውቀት አካል ነው። ግን ልዩነት ውስጥ ደግሞ ትስስር ማየት ደግሞ ሌላ የላቀ ደረጃ ነው። እነዚህ የተለያዩ የሚመስሉ ነገሮች ውስጥ በተቃርኖ የተቀመጡ ነገሮች ውስጥ የሚገርም አይነት ትስስር፣ ውህደት፣ ጥምረት መኖሩን ማየት ደግሞ ሌላ ደረጃ ነው። ስለዚህ እነዚህ አሁን ይሄ ትምህርት፣ ይሄ ሳይንስ፣ ይሄ እንትን፣ ይሄ ሪሊጅን፣ ይሄ መንፈሳዊ ምናምን የሚባሉ የሚነጣጠሉት ነገሮች ራሱን የቻለ አንድ ደረጃ ነው። ግን እነዚህ ደግሞ የሚገርም አይነት ትስስርና አንድነት አላቸው። Everything is everything, ይላሉ። Everything turns into everything else. በጣም እንደዚህ ነው። ዝም ብዬ እዚህ ጋር አንድ ነገር ላንብብልሽ። ለምሳሌ ይላል አንድ ቃል ለመፍጠር ሞክር ያለው ኪነፋውስ ይላል። ምክንያቱም ሰራቸው ነገሮች በሙሉ አርትና ኪነ ጥበብ ነበር። ኪነ ጥበብ አለ ደግሞ ፋውስ ለብቻው አለ። እኔ ሁለቱም ህይወቴ ውስጥ ተቀላቀለ። አሁን ኑሮዬን ነው የምኖረው። ዲግሪ የለኝም ወር ምናምን ምናምን እንደዚህ አይነት ነገር። ኑሮዬን ነው ኑሮዬን ጽፈዋለሁ፣ ኑሮዬን ስለዋለሁ፣ ኑሮዬን እውቀት ወይም ደግሞ ስራ ለማድረግ ሞክራለሁ። ትግል ነው። እና ለምሳሌ ይላል ወይን ያስተፌሰ ልበሰብ የሚለውን የቅኔ ዘርፍ ዘርፌ አግራሞቴን ሳስተነትን የወይን አዘገጃጀት ሂደት በራሱ ኪነ ጥበባዊ ርቀቱ ክህሎታዊ ጥልቀቱ በወይን ጠማቂውና በወይን ወይም በሰሪውና በተሰሪው መካከል የተፈጠረው መስተጋብርና መስተዋድድ በማስተዋል ይህ የተደመመ ሰው ይነካል፣ ይቀሰቀሳል፣ ይነቃል። ከዚህም በሚያገኘው ኃይል ታግዞ ጠፍሮ ከያዘው ፍርሃትና ጥርጣሬ ወጥመድ በመላቀቅ ከከፍታው ሰማይ የእይታን ግልጸት ውበት አድንቆ ጥዑም ዜማዋን አጣጥሞ ማረፊያውን ከተራራው ጫፍ ላይ በማድረግ የኑሮ ጉልቻውን አሰናድቶ የህልውናውን ኃይለ ነበልባል በመቆስቆስና በማንደድ ለማንነቱ ሙቀትና ብርሃን ይቀዳጃል። ከዛም በርቀት የብርሃኑን ጭላንጭል አይተው ቅርበቱን ለታደሙ ወዳጆቹ በስነ ቃል ያካፍላቸዋል። እንዲህ እያለ ተሰውሮ የቀረ ምሳሌ ያልያዘው አንድም ነገር የለም። ከብርሌው አንጀት በተዘፈቀደ ጠጁም አልተጣለም። እሳት የሆነች ነፍስ አቅፎ የሚያሳድር ገላ አፈር አይደለም በማለት ወይ ይገልጸዋል ወይ ይሸሽገዋል። ይኸው ነው በረከቱ። ይኸው ነው አሪፍ እይታ ነው። ደስ ይላል። ወደድሽው? ይኸው ነው በረከቱ። ይኸው ነው። እሺ፣ ምናልባት ይሄ አዲስ ስታይል ይመስለኛል አይደል? የአጻጻፍ ላይ እኛ የምናውቀው ያው የስሜት ጉዳይ ያንተ ነው። እንግዲህ ሆነ እንግዲህ እንደዚህ ሆነ አስቤው አይደለም ግን ያው ሆነ። በኋላ ለተለያዩ ሰዎች እንዴት ነው ይሄ ጉዳይ እኔ አማክራለሁ። ወዳጆች አሉኝ፣ በጣም ቀና ምርጥ የሆኑ ሰዎች አካባቢ አሉ። እንደ ሁሌ እንዳመሰገንኳቸው ነው የምኖረው እና አማክራለሁ። ካበረታቱኝ ያው ይሆናል ማለት ነው። እንደሱ ነው የሚሆነው። ካላበረታቱም ግን መቀጠል አለብን። ለምን? ለራሴማ እቀጥላለሁ፣ ግን ለሰው ለማካፈል ትንሽ የሰዎች ምክር መስማት፣ አስተያየት መስማት በጣም ሸጋ ነገር ነው። በጣም ምናልባት የሩቢያት ግጥሞች የሚባሉ አሉ። እዴ! አዎ አዎ። በእነሱ እንዴት ነው ደስ ይሏል እንዴ? እነሱ እግዚአብሔር ይመስገን እነሱን ያሳደጉኝ። ሩብዓት ተስፋ ጋሽ ተስፋዬ ገሰሰ፣ የሚገርምሽ እድለኛ ነኝ። ጋሽ ተስፋዬ ገሰሰ ጎረቤቴ ነበር እና ገና ልጅ ሆኜ የሩብዓት ሲተረጎም እዛው አካባቢ ጎረቤት ስለነበር መጽሐፉ ቤት መጣ እና ሙሉ መጽሐፉን ሸምድጄው ነበር። ይገርምሻል፣ ልጅ ሆኜ። አዎ። አንድ አንስት ይበልል። ምን ልበል? ቤት በኩል ልበልል? ቤት በኩል ትዝ ምትል? ትዝ የሚለኝ እንደው አንድ የሚገርማል። ምን ይላል መሰለሽ? ገና ሲጀምር ስለ ከመንቃት ጋር ስለተያዘ ማለት ነው። ንቃ አያጎህ ንጋቱ የምስራቁ አዳኝ የምስራቁ አስጋሪ ከሌሊቱ ጣባ ከሌሊቱ ቆሪ ወንጭፏል አሎሎ የእሳት አሎሎ ኮከብ አባራሪ የጌቶችም እልፍኝ ቁንጮ ግልላቱ የብርሃን ሸምቀቆ አጥልቋል ባንገቱ ይላል። የብርሃን ሸምቀቆ እንዱ ድንቅ እኮ ነው። አሁን ገበያ ላይ
ይኖር አይኖር አላወኩኝም። አለ ይኖር አለ። አዎ በያነቡት አርማጮች ደስ ይለኛል። ምክንያቱም እንደው በጣም ቆይቷል። እንዲያውም አፈታሪክ ሁሉ ተጨምሮበት ከግጥሞቹ በተጨማሪ። አዎ አዎ አለ። እኔ በፊቱ ትንሽ መድብል ነበርሽ ግን የሚገርም ነገር ውስጥ አሁን ሁለተኛው ላይ ትንሽ ተጨምሮበታል። በጣም ሸጋ ነው ሸጋ። ስለዚህ በታነቡት ደስ ይለናል። ምክንያቱም ደሳስ የሚል ቋንቋ አለ። አረ በጣም ጋሽ ተስፋዬ ገሰሰ ደግሞ ከታምር ነው። አዎ ያንኑ የራሱን የደራሲውን ይዞ መምጣት ነው ተናገረ። እሱ ታምር ነው። አዎ ድንቅ ነው። እንቀጥል። ምናልባት የቡና ስኒው ላይ ልምጣ። አሁን መልሽ። ዙር ነው ብለኸኛል። ህይወት ዙር ነው አይደል? እንዴ አዎ ውደት ነው። ያው እንደ ክብ ነው። ከነጥቡ ተነስተ ወደ ነጥቡ ትመጣል። ስለዚህ የክብ ልክፍት ቀደም ሲል የቡና ስኒ ላይ ያለውን ነገር ወሰድክና እንደውም እኛ ቢሮ ላይ መተ ንድፍ ያየ ነበር። እኛ ዘው ብለን እንደ ድንገት ነው ሳሉም አይታወቅም። ወንበር ስናስጠጋ ነበር የተነደፈው እሱ ንድፍ። ምንድነት እቺ ንድፍ? ምንድነት? ከየት ነው የምትመጣው? ምን አለ ንድፍ ብዙ ነገር ነው። ግን ይሄ ህይወት ለመኖሩ የሆነ እንቅስቃሴ ለመኖሩ ሁሌ ህይወት አሻራ ትተዋለች። ፓተርን አለ። ይሄ ንድፍ ህይወት ውስጥ አለ። ሁሉ ነገር የሆነ ቅርጽ አለው፣ የሆነ ፎርም አለው። እና ያ ፎርም የሆነ ውበት ይዛል። አሁን አርቲስት ውበት ያለ ሳይንቲስቱ ሊለካው ይፈልጋል። ትርጉም አለው፣ ትርጉም ይሰጣል። እና በጣም የሚገርመው እዚህ ይሄ ልክ ሲይዝሽ ይይዝሻል። ይሄ መያዝ ወይም ደግሞ ይነካሻል። አሁን ሲነካሽ እዛ ጋር ትቆያለሽ እና የሆነ ነገር ያቀብልሻል። እኔ በፍጹም ማላቃቸው ቋንቋ ሙዚቃ ሰማለሁ። ቋንቋውን አላውቀው፣ ሙዚቃውን ግን ሰማዋል። የሆነ ስሜት ይፈጥርብኛል። የሚገርምሽ እንግዲህ ከግጥሞቼ አንዱ በዛ ስሜት ተጽፎ ቢሆንስ እኔ በምን አውቃለሁ? እንዴት ምንም ነገር በተጽዕኖ ውስጥ ነው ያለው። ይሄ ቤት በቅርጹ ምክንያት በቀለሙ ምክንያት እኛ ላይ ተጽዕኖ ያሳድራል። እኛ በባህሪያችን ምክንያት በስብዕናችን ምክንያት እዚህ ቤት ላይ ተጽዕኖ እናሳድራለን። ምንም ነገር ላይ እንትን ነው ይሄ ቁቁርኝት አለ ምልሽ። ለዚህ ተጽዕኖ አለ። አሁን ያ ቦታ ላይ የተፈጠረው ፓተርን ብታቂውም ባታቂውም ብታስተውዩም ባታስተውዩም የሆነ ተጽዕኖ አንቺ ላይ እየፈጠረ ነው። ሙዚቃ ሊያጽፍሽ ይችላል። የሆነ ሐሳብ ሊያሳስብሽ ይችላል። የሆነ ግኝት እንድታገኝ ሊያርግሽ ይችላል። እስቲ ግኝቶች በሙሉ እንዴት እንደተገኙ በሰዓቱ የነበሩ ሰዎች ሲገልጿቸው እንዴ ከጨዋታ ሊገኝ ይችላል። ከሆነ ነገር ውስጥ እኮ ነው። እቺ there is a state of እንትን ምታስተውይበት ሰዓት አለች። ድንገት ነው የምትሆነው። እሷን ነው መያዝ ያልቻለው። አሁን አንድ ሳሊ ወር አንድ ገጣሚ አንድ ሳይንቲስት ይሆን ፕሮሰሱን መያዝ በጣም አስቸጋሪ ነው። ሂደቱን መቼ ተነክተሽ ምን ሰጥቶሽ ምን አርገሽ ምን እንደሰራሽ ፕሮሰሱን መያዝ በጣም በጣም ድንቅ ነገር ነው። ከተቻለ ድንቅ ነው ከተቻለ። ግን ብዙ ጊዜ አንቺ በጣም በሃይ ስፒድ ነው ፈጣን ነው እንደገና አንችሎ እንትን ይሄ ምንድነው የሆነ አይነት ደስታ ውስጥ ይከተናል፣ የሆነ አይነት ከፍታ ውስጥ ይከተናል። እና ብዙ ጊዜ ፕሮሰሱን ወይም ደግሞ ሂደቱን መጨበጥ ትንሽ ይከብደናል። ግን ሆኖም ሁሌ እኛ ጋር ስላለ የተፈጥሮ ጸጋ ስለሆነ ችግር የለውም። አሻራ ስትል እየገረመኝ ነበረ። ሁሉም አሁን ለምሳሌ የድሮ እዚህ ቦታ ዳይኖሰር ነበር ለማለት አሻራ ነው የሚፈልጉት ብዙ። እና ሰው እያንዳንዱ ሳያስበው ለካ አሻራ ይጥላል። እስክሪፕቶን ከጣለ ሽቶን ሸቶ ከጣለ የሆነ ነገር ብቻ አሻራ አለው ማለት ነው። በደንብ ተፈጥሮ ውስጥ አለ፣ ይሄ ኑሮ ውስጥ አለ። በእያንዳንዱ በምናረገው ነገር ውስጥ ይሄ ነው እንግዲህ። አሁን ይሄ በጣም ለተፈጥሮ በተለይ በአሁኑ ሰዓት ለተፈጥሮ በጣም ቅርብ የሆኑ ሰዎች ለጽሞና ለዝምታ እንደዚህ ነገር ቅርብ የሆኑ ሰዎች የማስተዋል አቅማቸው ከፍተኛ ነው። ስለዚህ እነዚህን ንድፎች ወይም እነዚህን ፓተርኖች እነዚህን ቋንቋዎች የማየት እድላቸው ከፍተኛ ነው። ጊዜ ያመለጠን ብሎ ስጋት ምናምን የለባቸውም። በዝግታ በሆነ ሂደት ነገሮችን ያያሉ እና
ብዙ ጊዜ የመገመት ይሄ ነገሮችን ፕሪዲክት የማለት የማረግ ነገር ከማስተዋል ጋር በጣም ቁርኝት አለው በጣም ግንኙነት አለው ይሄ ከመመርመር ከመመራመር ከመሞከር ጋር ነገሮችን የመገመት ምክንያቱም ድግግሞሽ ታያለሽ ይሁን ነገሮች ታያለሽ ታመዛዝኛለሽ ወደ ኋላ ትሄጃለሽ እና ሂደቶቹን አይተሽ ድግግሞቹን አይተሽ የሆነ ነገር ከትንሽ ደቂቃ ወይም ደግሞ ለነገ ምና እንደዚህ ሜትሮሎጂ እንደሱ ነው የሚሰራው ኢቭን ሳይንስም ቢሆን ድግግሞሽ ነው እኮ ፕሪዲክት የሚያደርጉት እንዴ እንዴ ሊሆን ይችላል ድግግሞሽ አይተው እና እነዚህ ነገሮች የመጡት ከተፈጥሮ ጋር ኃይለኛ ቁርኝት አላቸው የተነጠሉ ነገሮች አይደሉ ይሄ መነጣጠል የሚለው ነገር አሁን በጣም ገዘፈና አቀም ኖረው ተጮህለት ምናምንና በዚህ በተነጣጠሉ ነገሮች ውስጥ ቁርኝት ማየት አለመቻል ነው የፈጠረው እንጂ ነገሮቹ ለአንዳንድ ሰዎች ይምሰጣም በትል ወይ ደግሞ አርመሞ በትል ጥሞና በትል ራስን ወደ ውስጥ ማየት ከዚህ ከመናውቀው ዓለም በላይ ሄዶ ደግሞ ሌላ የመንፈስ ዓለም መመርመር የሚሉና ሌሎችንም አብዷል በቃ ለየለት ነገር አታገኙትም የሚገርምሽ እኮ ሁለቱም እኮ ነው እንደ እብደት የሚቆጠረው ወደ ውስጥም ብትገቢ ወደ ውጭም ብትሄጂ አይገርምሽም ወደ ውጭም ብትሄጂ እኮ እንደዛ እኮ ነው የሚቆጠረው በጣም እኮ ነው የሚገርመኝ አይገርምም አሁን የሆነ ነገር አስተሽ ወደ ውጭም ብትሄጂ እስቲ ውጭ የሚባለው የት ነው ለምሳሌ ዛፉን አይተሽ በዛፉ ብትመሰጪ ወደ ውስጥ ገባሽ ነው ይባለው ወደ ውጭ ነው ይባለው ግን በዛም ብትሄጂ አንቺን ነው የምታገኘው አዎ እየሄደነት ባላለ እንትኑ አንድ ነው የሚገርምሽ ኤክስፒሪየንሱ አንድ ነው በዛፉ ውስጥ ብትገቢ የሆነ ፖይንት ላይ ስለራስሽ ታቂያለሽ በዛፉ ውስጥ ስለራስሽ ታቂያለሽ ሶ ወዴት ነው ውጭ ወዴት ነው ውስጥ እንዲያው ዝም እንዲያው እህስ ጠጃም ጣይልቅስ ይላሉ መርካያም መርካያም ጋር አለ እንዴ እሱ ነገር ይሄ ነገር የትርጉሙ ላይ ትርጉሙ ላይ አለ ስንቅነህ ነው አይደል የተረጎመ ነው ጋሽ ተስፋዬ ግስ ጋሽ ተስፋዬ ስንቅነህ የሚባል ልጅ ደግሞ በሌላ በአዲስ ይመስለኛል እንግዲህ ያው ትርጉም ለአራት ሰው ቢተረጎም ቦታም ፑልቶ አርባ ጠብታዎች በጣም የሚገርም ነው መርካያም ራሱ ምን ይላል መሰለሽ እጆቼን አንስቼ ጮኩኝ ወደ ሰማይ ምንም ትርጉም የለው የኛ መኖር ጉዳይ ምንም ማሾ የለህ ልጆቼ እንድናይ በጭፍኑ ይግባ ሲል መለሰልኝ ሰማይ ዛዲያ ወዲች ዓለም ወደ ጭንቁሏ አንገቴ እንደፈወኝ ቢገባኝ ሚስጥሯ ጠጣኝ አጣጥመኝ መጠጠኝ አትፍራ በዋቃ ከነቃ ይሆንም እናቃ ይላል እንግዲህ ምን ይደረግ አሪፍ ነው ግጥም ራሱ እኮ እንትን ህይወትን ነው የሚገልጸው ዲማ ታምር ነው እኮ ሌላ መሄጃ እኮ ነው በዛም ብትሄጂው ነው በዚህም ብትሄጂው ነው መድረሻው አንድ ነው የተለያየ ይመስላል አሁን ግጥምና ስል የተለያየ ሊመስል ይችላል ይሄ ቀለም ነው ይሄ ፊደል ነው ሙዚቃም ብታይዛ ድምጽ ነው በሶስቱ መሃል በአራቱም በአምስቱም በፈለክሽው ጥሪ በነሱ ውስጥ የሚገርም አይነት ተስስርና ቁርኝት አለ ዚያሪ መስገን አሁን ፊዚስቶቹም አገኙት ዩኒፋይድ ቲዮሪ ምናም ብሎ አስቀምጧል ሁሉ ነገር የተሳሰረ ነው አሳሰሩት ነው ቁጫሉ ያው ደረስንበት አሉ ገጣሚዎቹ ባለቀኔዎቹ የዛሬ ስንት ሺህ አመት ቁጭ አርገውታል አው ተናግረውታል ለሁሉ ነገር መሰጠት ያስፈልጋል ብለ ተገምታለህ ወይስ እንዴት ተሰጠ ነው እንጂ ምን መሰጠት ያስፈልጋል ኦሬዲ ተሰጠኮ ነው እኔ ይሄኛውን ነገር ለማሰብ ለምሳሌ ስለዛፍ ስለምትለኝ ስለምን ስለጸጥታ ስለምን ብትለኝ መሰጠት አለብኝ አይደል እኔ ተሰጠ ነው ብዬ ነው ማስበው የትኛው ነው እስቲ ተበደለ አሁን ብዙ የማንጎ ዛፎች አሉ የትኛው ነው የተበደለው ሁሉም በቃ ሁሉም አላቸው እዛው እስቲ ቅርንጫፉም ቅጠሉም ምንም ሁሉም አለ እና እሱ ተአምር ነው የሚሆንብኝ ለምን አንዳንዱ የሆነ ቦታ ሊበቅል ይታገላል አንድ የሆነ ቦታ ተመችቶት ያፈራል እሱ ተአምር ነው እሱ ተአምር ነው የሚገርም ነው ምንቾት ሲባል ማለት ዛፍ ለምን ተመቸው ያው በሳይንስም ከሄድን የአፈሩ ሁኔታ ምናምን ያለን ዘረዘር እንችላለን
የሰው ምቾት ምንድን ነው? በጣም የሚያምር ጥያቄ ነው የጠየቅሽኝ። እኔ እንደዚህ ነው ብያለሽም፣ ግን እኔ በጣም ተመችቶኝ ያደኩት። እኔ ትምህርት ቤት እያለሁ በጣም ረባሽ ተማሪና የተጨበጨበለት ሰነፍ ተማሪ ልጅም ሆኜ እንዲሁ ትምህርት አይሆንም፣ አይቀላኝም፣ አይሳካልኝም፣ ብቻ አይሆነኝም እና በጣም ይቀጡኝ ነበረ። እና አሁን እሱ ለእኔ ምቾት ነበር፣ መቀጣት በጣም ምቾት ነበር። አሪፍ አድርገው ነው እንዲመቸኝ ያደረጉኝ። እንግዲህ እንዴት እንደሆነ አላቅም። ስለዚህ ሰው ውስጥ ለተመቸው ነው ምቾት እንጂ እንግዲህ ይሄ አሁን እኔ ተረዳሁት ነው። እንግዲህ ለአንዳንዱ እንደዛ ሊመቸው ይችል እንዲህ። አንዳንድ እኮ አንዳንድ ልጆች አይተሻል፣ አሁን ጎረቤት ምናምን የሚገርም ክፍያ እየተከፈለላቸው ተመችቷቸው እየበሉ እየጠጡ ምናምን፣ ግን እንደው ምን አልተመቻቸው እንደው ሞኝ ይሆናሉ እንደዚህ ብሎ። ይሄ እግዚአብሔር ጥበብ ነው፣ ማን ያውቀዋል? እሱ ይፍታው፣ እሱ ይፍታው ማለት ነው። ተመርምሮ ማይደረስበት። እኔ ግን በጣም ነው የተመቸኝ። እንደዚህ አድርግ ስባል አላረግም። ከዛ ይቀጡኛል እና ሲቀጡኝ ቅጣቱ እንዲጨምር እደግማለሁ እና ይጨምራል። አዎ፣ ለምሳሌ ምሳ ቢከለክሉኝ እኔ እራት አልበላም። የራስህን ዓለም ነው የምትኖረው። እኔ እንዴት እንደሆነ አላውቅም። በቃ እንደሱ ነው የሚሰማኝ። እንደሱ አረግኩና ተመቸኝ። አሁን ነው ማቀው ምቾት እንደነበረ ማቀው። አሁን አስብ እንግዲህ ስንጮህ ራሱ አትጮህ ተብለህ አድገህ አትጮህ ምናምን። በቃ እኔ እንዴት እንደተመቸኝ ልነግርሻለሁ። አሪፍ ነው ያንተ። አመስግኜ ቃላት እና አያምኑኝም። አሁን ለዚህ ሳመሰግን አያምኑኝም። ምን ይደረግ አያምኑኝም። የዚህ ሰዓት የክብር ስፖንሰራችን ጃፋር የመጽሐፍ መደብር ነው። ጃፋር የመጽሐፍ መደብር ልዩ የሆነውን የፍልስፍና መሰናዶ በመደገፍ እንዲሁም ደግሞ ስፖንሰር በማድረግ በኩል ከኛ ጋር አብሮን ቆይታ እያደረገ ይገኛል። ጃፋር የመጽሐፍ መደብር በተለይ ሰሞኑን ለምትመጡ በሙሉ ከ25-50% ቅናሻ ያደረግኩባቸውን መጽሐፍቶች መውሰድ ትችላላችሁ እያለ ይገኛል። የመጽሐፍ ብፌ ተሰናድቷል። በጃፋር የመጽሐፍ መደብር ጎራ ካላችሁ የምታጡት ነገር የለም። ለአንባቢያን ልዩ ድግስ ነው፣ ልዩ መሰናዶ ነው፣ ልዩ ብፌ ነው። ስለዚህ ጎራ እንድትሉ እኛም ከወዲሁ እንነግራችኋለን። ጃፋር የመጽሐፍ መደብር የዚህ ሰዓት የክብር ስፖንሰራችን ነው። የድሮ የናዝሬት መናኸሪያ ፊት ለፊት ታገኙታላችሁ። ጃፋር የመጽሐፍ መደብር የእሱ መልእክት ሰምተን ተመልሰን እንገናኛለን። አብራችሁ ነው ሰውነት ምግብ እንደሚያስፈልገው ሁሉ አእምሮ ምግብን ይራባል። ምግቡ ደግሞ እውቀት ነው። ትክክለኛውን እውቀት የሚመገቡበት መጽሐፍትን የሚያገኙት ደግሞ ከጃፋር መጽሐፍ መደብር ነው። የአእምሮን ጓዳ ሊሞላ የሚችል መጽሐፍትን ለሁሉ አንባቢያን እንካቾ እያለ ይገኛል። ፍልስፍና፣ ታሪክ ከኬጂ እስከ 12ኛ ክፍል ድረስ አጋዥ መጽሐፍቶችን፣ ስነ ልቦና፣ ልብ ወለድ፣ የህፃናት መጽሐፍት ቢያሻው በተረት አሊያ ደግሞ በትምህርት መልክ አነበው ብለው የተመኙት የውጭ መጽሐፍት እዚያው በጃፋር መጽሐፍ መደብር ያገኙታል። እርሱ የፈለጉትን ብቻ ይዘዙ። በመላ ኢትዮጵያ ውስጥ ባሉት ቅርንጫፎቹ ያሻውን መጽሐፍት ያገኛሉ። ዋና አድራሻው ለጋር የድሮ መናኸሪያ ፊት ለፊት ተወልደ ህንፃ ላይ ያገኙታል። ጃፋር መጽሐፍ መደብር ስልክ ቁጥር 0913-84-4367 0911-87-64-27 ላይ ያገኙታል። ጃፋር መጽሐፍ መደብር። ጃፋር መጽሐፍ መደብርን እጅጉን አድርገን ነው የምናመሰግነው። ያው ከኔ ጋር እንግዲህ በክሬ አህመድን አብሮኛል። አንድ ግጥም እንስማ። ጥቂት ደቂቃ ብቻ ነው ያለን። ካንተ ውስጥ ትንሽ ነች። ምን ይላል? ለምን ነው የሚለው። ለምን ማለት መጥለቅ፣ በጥልቁ መራቀቅ፣ በጥበብ መነጠቅ፣ ከእሾህ እቅፍ ውስጥ አበባን መናፈቅ፣ መተከዝ፣ መጠበቅ፣ እየውህ አበባዬ መስከረም ጠባዬ አብሮ ለመፈንደቅ፣ ይህ ይፈጸም ዘንድ ካልፈቀደ ቀኑ ይጸናል ማለት ነው የጣፈንታ ቃሉ። እሾህና እሾህ ውረድ እንውረድ ሊባባሉ። አለቀ። በእሾህ ውስጥ አበባ መፈለግ
አሁን ነው የገባኝ። ለማንኛውም በክሪ በጣም ነው ማመሰግነው። እኔ በጣም ነው ማመሰግነው። በሚቀጥለው ሳምንት ሌላ ጉዳይ እናነሳለን። ይቻላል። ህይወት ራሷ ምንድናት? መኖር ምንድን? ሰው ምንድን ነው? ምንድን ነው? ለምን? እንዴት? ወዴት? ያልተመለሱ ጥያቄዎችን እየመለስን ቆይታ እናደርጋለን። እንግዲህ ስለነበር ካድማጮቼና አክብረ ስለመጣ በጣም ነው ማመሰግነው። እኔም በጣም ነው ማመሰግነው። በሚቀጥለው ሳምንት ያው እንግዲህ ሰዓሊ ገጣሚ እንዲሁም ደግሞ